ዜና መጽሔታችን ስፖርታዊ መረጃዎች የሚቀርቡበት ጊዜ ላይ ደርሷል። መረጃዎቹን ልታደርሰን ደግሞ አና ማርያም መስፍን እዚህ ስቱዲዮ ተገኝታለች። አና ማርያም መልካም ቆይታ ይሁንልሽ። አመሰግናለሁ ተሽማ። የሀገር ውስጥ መረጃዎችን ቀዳሚ ያረጋለሁ። አብራችሁን ቆዩ። 19ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ዛሬ ይጀምራል። ከ7:30 ጀምሮ የመክፈቻ ውድድሮች ይደረጋሉ። በቤት ውስጥ አትሌቲክስ ሻምፒዮናው ከ133 ሀገራት የተውጣጡ 651 አትሌቶች ይካፈላሉ። ሀገራችን ኢትዮጵያም በ6 ወንድና 8 ሴት አትሌቶች ተወክላ ፉክክሯን ታደርጋለች። ቀን 7:40 ጀምሮ የሴቶች 800 ሜትር ማጣሪያ ሲደረግ ሀብታሙ አለሙና ጽጌ ድጉማ ይካፈላሉ። ሀብታሙ አለሙ በዓለም የቤት ውስጥ ሻምፒዮና ከዚህ ቀደም በተካፈለችባቸው 3 ውድድሮች በርቀቱ ለፍጻሜ መድረስ ችላለች። በ2016 ኦሪገን ላይ 6ኛ፣ በ2018 በርሚንግሃም ላይ 4ኛ እንዲሁም በ2022 የቤልግሬድ የዓለም የቤት ውስጥ አትሌቲክስ ሻምፒዮና 7ኛ ደረጃን በመያዝ ፈጽማለች። በ2024 ጥሩ አቋም ላይ የምትገኘው ሀብታሙ አለሙ የወርቅ ደረጃ ባለው የቶሩን የቤት ውስጥ ውድድር የግል ምርጥ ሰዓቷን 1:57:86 ከማስመዝገባ በተጨማሪ በርቀቱ ያመጡን ፈጣን ሰዓት ባለቤት በመሆን ስኮትላንድ ደርሳለች። በአራተኛው ምድብ የምትወዳደረው ጽጌ ድጉማ በ2024 የርቀቱ የዓለም ፈጣኑ 3ኛ ሰዓት በእጇ ላይ ይገኛል። በዚህ ርቀት ላይ ጄማሪኩዮ ለወርቅ ሜዳሊያ የምትጠበቅ አትሌት ናት። የ25 ዓመቷ ስኮትላንዳዊ በ2024 የሀብታሙ አለሙን ተከትላ 2ኛ ፈጣን ሰዓት ይዛለች። 1:58:24 በመግባትም የበርሚንግሃም የቤት ውስጥ ውድድርን ማሸነፉ አይዘነጋም። ኤፍሬም መኮንን የሚሳተፍበት የወንዶች 800 ሜትር ማጣሪያ ደግሞ ከ20 ጀምሮ ይደረጋል። 1500 ሜትር ሴቶች ማጣሪያ ምሽት 4 ሰዓት ላይ እንዲሁም የወንዶች ተመሳሳይ ርቀት ማጣሪያ ምሽት 5 ሰዓት ላይ ይደረጋል። በሴቶች 1500 ሜትር ፍረወይኒ ኃይሉ፣ ድርቤ ወልተጂና ብርቄ ኃይሉ ይካፈላሉ። በወንዶች 1500 ሜትር ደግሞ ሳሙኤል ተፈራና ቢኒያም ማሃሪ ተወዳዳሪዎች መሆናቸውን የኢትዮጵያ አትሌቲክስ ፌዴሬሽን ያወጣው መረጃ ያመለክታል። የኢትዮጵያ ፕሪሚየር ሊግ 2ኛ ዙር መርሃ ግብር በትላንትናው ዕለት ተጀምሯል። ከዓለም አቀፍ እግር ኳስ ማህበር ፊፋ ዓለም አቀፍ ጨዋታዎችን ለማስተናገድ የ3 ዓመታት ፈቃድ ያገኘው የድሬዳዋ ስታዲየም ላይም የመጀመሪያ 2 የነጥብ ጨዋታዎች ተደርጓል። ባህር ዳር ከተማና ኢትዮጵያ መድን ባዶ ለባዶ ሲለያዩ ድሬዳዋ ከተማ በደጋፊዎቹ ፊት ጣፋጭ 3 ነጥብ ወስዷል። በ16ኛ ሳምንቱ በዕለቱ የማስጀመሪያ መርሃ ግብር ባህር ዳር ከተማ ከኢትዮጵያ መድን ተገናኝቷል። እንደሚታወሰው የመጀመሪያውን ዙር ጨዋታ መድን 3-2 መርታቱ ይታወሳል። የጣና ሞገዶቹ ከሐዋሳ ከተማ ያስፈረሙትን ሙጅብ ቃሲምን የመጀመሪያ አሰላለፍ ላይ አካተው ጨዋታውን ጀምሯል። ትላንትም ብርቱ ፉክክር ባስተናገደው ጨዋታ የግብ ዕድሎችን ፈጥረው ግብ ለማስቆጠር ቡድኖቹ ሞክሯል። በጨዋታ እንቅስቃሴው የጣና ሞገዶቹ የተሻሉ በመሰሉበት ጨዋታ በያሬድ ባዬና ሀብታሙ ታደሰ አማካኝነትም ሙከራዎችን አድርጓል። የጠሩ የግብ ዕድሎች ባይሆኑም የግብረ መድን ኃይሌው መድን በወገኔ ገዛኸኝና መሐመድ አበራ አማካኝነትም እድል ፈጥሯል። በሁለተኛው አጋማሽ ቡድኖቹ እድሎቹን አባክኗል። በተለይም ለባህር ዳር ፍሬው ሰለሞን፣ ለመድን ደግሞ መሐመድ አበራ ያባክኗቸው እድሎች ወርቃማ እድሎች ነበሩ። በጨዋታው የመድኖ ግብ ጠባቂ አቡበከር ኑራ ድንቅ ጊዜን አሳልፏል። ቡድኑ ግብ ሳይቆጠርበት እንዲወጣ ማድረግም ችሏል። ውጤቱን ተከትለው ባህር ዳር ከተማ በ23 ነጥብ 7ኛ፣ መድን ደግሞ በ13 ነጥብ 13ኛ ላይ ሆኗል። የዕለቱ ሁለተኛ ጨዋታ ድሬዳዋ ከተማን ከሀምበሪቾ ድራሜ ያገናኘው ነው። ብርቱካናማዎቹም ወሳኝ 3 ነጥብ አሳክቷል። በድሬዳዋ በጣለው ኃይል የቀላቀለ ዝናብ ምክንያት ጨዋታው 37 ያህል ደቂቃዎችን ዘግቶ ተጀምሯል። በርካታ ደጋፊዎች በታደሙበት ጨዋታ ድሬዳዎች በዘርአይ ገብረስላሴ ብቸኛ ግብ አሸንፈው ወጥቷል። በ22 ነጥብም ደረጃቸውን ወደ 8ኛ ከፍ ማድረግ ችሏል። ውድድሩ ዛሬም ቀጥሎ ሲከናወን ፋሲል ከነማ ከሐዋሳ ከተማ እንዲሁም መቻለ ከሀዲያ ሆሳዕና ይጫወታሉ። ምሽት 1 ሰዓት የሚጀምረው መርሃ ግብር በ4 ነጥቦች ልዩነት 5ኛ ደረጃ ላይ የሚገኙትን ፋሲሎች
እንደዚሁም 11ኛ ደረጃ ላይ ከሚገናኙት ሐዋሳ ጋር ያገናኛል። ፍጹም ጉራይ ማይሌ የሆነ የመጀመሪያ ዙር ያሳለፈው ፋሲል ከነማዎች የመጀመሪያ ዙር ጉዟቸው ከግምቶች በተቃራኒ ወጥነት የጎደለው የነበረው ሲሆን በሁለተኛው ዙር ይህንን ጉዞ በመቀልበስ አሁን ላይ ከሊጎ መሪ ያላቸውን የ10 ነጥብ ልዩነት ለማጥበብ ከፍተኛ ጥረት እንደሚያደርጉ ይጠበቃል። ሐዋሳዎች ሚሊዮን ሰለሞንና አጥቂውን ሙጀብ ቃሲምን አጥተው በመተኩ ደግሞ የቀድሞ አጥቂያቸውን እስራኤል ሸቱን አግኝተው ነው ዛሬ የሚጫወቱት። አጼዎቹ ስራፌል ዳኛቸው ወደ አሜሪካ ማቅናቱን ተከትሎ አዲስ ፍራሚያቸውን ወንድማገኝ ኃይሉን ተክተው እንደሚጫወቱ ይጠበቃል። ሁለቱ ቡድኖች ከዚህ ቀደም በ14 ጨዋታዎች ተገናኝተው እኩል 4-4 ጊዜ ሲሸናነፉ ቀሪዎቹ 6 ጨዋታዎች በአቻ ውጤት ተጠናቋል። ፋሲል 17 ሲያስቆጥር ሐዋሳ 19 ማስቆጠር ችሏል። ከዚህ ጨዋታ ቀደም ብሎ መቻልና ሀዲያ ሆሳዕና 10 ሰዓት ላይ ይገናኛሉ። የ2023 የመላው አፍሪካ ጨዋታዎች በሀገረ ጋና አክራ ከተማ ይከናወናሉ። በዚህ ውድድር መድረክም ኢትዮጵያ በሴቶች ከ20 ዓመት በታች ብሔራዊ ቡድኗ የምትወከል ይሆናል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድንም በትላንትናው ዕለት ልምምዱን አድርጓል። 3 ግብ ጠባቂዎችን ጨምሮ 18 ተጫዋቾችን የያዘው ብሔራዊ ቡድኑ ለጨዋታዎቹ የሚረዳውን ቅድመ ዝግጅት የመጀመሪያ ቀን ልምምድ ትላንት በኢትዮጵያ ስፖርት አካዳሚ አድርጓል። በዚህ መድረክ ከ20 ዓመት በታች ሴቶች ዋንጫ 8 ሀገራት የሚካፈሉ ሲሆን ሀገራችን ኢትዮጵያም በምድብ አንድ ካዘጋጇ ሀገር ጋና፣ ዩጋንዳና ታንዛኒያ ጋር ተደልድላለች። ከዚሁ ከ20 ዓመት በታች ውድድሩ ጋር በተገናኘ ኢትዮጵያዊቷ የእግር ኳስ ዳኛ የመላው አፍሪካ ጨዋታዎችን እንድትመራ ተመርጣለች ሲል ሶከር ኢትዮጵያ አስነብቧል። የካቲት 30 2016 ዓመተ ምህረት ጀምሮ በጋና አስተናጋጅነት የሚከናወነው የመላው አፍሪካ ጨዋታዎች በአክራ ከተማ ሲከናወኑ ካፈን በውድድሩ ኢትዮጵያዊቷ ኢንተርናሽናል ዋና ዳኛ ሲሳይ ራያ በዳኝነት እንድትሳተፍ መርጧታል። ባሳለፍነው ዓመት የፊፋ አምባጅ ያገኘችው ኢንተርናሽናል ዋና ዳኛ ሲሳይ የፊታችን እሁድ ወደ ስፍራው እንደምታመራም ሶከር ኢትዮጵያ ያገኘው መረጃ አመላክቷል። ሎዛ ብራ የአሜሪካውን ማራውደርስን እግር ኳስ ክለብ መቀላቀሏ ተሰምቷል። የአሜሪካው ክለብ ማራውደርስ ኢትዮጵያዊቷን አጥቂ ወደ ስብስቡ መቀላቀሉን ይፋ አድርጓል ሲልም ሶከር ኢትዮጵያ አስነብቧል። የኢትዮጵያ ብሔራዊ ቡና የኢትዮጵያ ንግድ ባንክ አጥቂ የሆነችው ሎዛ ብራ ከወራት በፊት አሜሪካ በሚገኘው የፊፋ የጨዋታዎች ወኪል በሆነው መዝሙረ ዳዊት መኩሪያ አማካኝነት ባገኘችው ድል ተመቻችቶላት ወደ ስፍራው በማቅናት የሙከራ ጊዜዋን አሳልፋለች። ተጫዋቿ በሙከራ ወቅት ግቦችን ከማስቆጠር በተጨማሪ በነበራት እንቅስቃሴ ደስተኛ የሆነው በአሜሪካ ሊግ የሚሳተፈው ማራውደርስ እግር ኳስ ክለብ ወደ ስብስቡ በይፋ ተጫዋቿን መቀላቀሉን በኤክስ ወይም በትዊተር ገጹ ይፋ አድርጓል። እግር ኳስን ብዙዎች በሚፈሩባት ሐዋሳ ከተማ ስትጀምር ሎዛ ከዛም በመቀጠል በደደቢት ባዳማና በኢትዮጵያ ንግድ ባንክ ስኬታማ ቆይታን አድርጋለች። ከሀገር ውጭ ደግሞ በሆላንድ ክለቦች የሙከራ ጊዜን አከናውና መመለሷም ይታወሳል። በማልታው ቢሪካራ ደግሞ ፕሮፌሽናል የተጫዋችነት ህይወቷን የጀመረችበት ስኬታማ የሆነችበት ክለብ ነው። አሁን ደግሞ የአሜሪካው ማራውደርስ እግር ኳስ ክለብ ሁለተኛው ፕሮፌሽናል እግር ኳስ ክለቧ ሆኗል። በሌላ የተጫዋቾች የዝውውር መረጃ ኢትዮጵያ መድን አማካኙ ሀይደር ሸረፋንና ግብ ጠባቂውን ተክለ ማርያም ሻንቆን አስፈርሟል። በዝውውር መስኮቱ በንቃት እየተሳተፉ የሚገኙ ኢትዮጵያ መድኖች አማካኝና የግብ ዘብ ነው ወደ ስብስባቸው የቀላቀሉት። ባለፉት ቀናትም ሚሊዮን ሰለሞንና አናንያ ጌታቸውን ቡድኑን የተቀላቀሉ ሲሆን አሁን ደግሞ አማካኙ ሀይደር ሸረፋና ግብ ጠባቂው ተክለ ማርያም ሻንቆ ቡድኑን መቀላቀላቸውን ሶከር ኢትዮጵያ ዘግቧል። የቀድሞው የደደቤት ሀዲያ ሆሳዕና፣ ጅማ አባ ጁፋርና መቀሌ ሰባ እንደርታ ተጫዋች ሀይደር 4 ዓመታት በቅዱስ ጊዮርጊስ ቤት የቆየ ሲሆን በአዳማ ከተማ ደግሞ ለተወሰነ ጊዜ ቆይቶ አሁን ወደ መድን ተቀላቅሏል። ሌላኛው የመድን አዲስ ተጫዋች ተክለ ማርያም ሻንቀው በአዲስ አበባ ከተማ፣ በሐዋሳ፣ በኢትዮጵያ ቡና፣ በሲዳማ ቡናና በመቻል ተጫዋች የነበረ ሲሆን እንደ ሀይደር ክረምት ላይ አዳማን ተቀላቅሎ የነበረ ቢሆንም ከክለቡ ጋር መቀጠል ሳይችል መልቀቂያውን በመውሰድ ወደ መድን አምርቷል። ሁለቱም ከአዳማ ወደ መድን ያመሩ የቡድን አጋሮቹ ከአዳማ ጋር ያላቸውን ውል አፍርሰው የአንድ ዓመት ተኩል ውር በፌዴሬሽን ተገኝተው እንደፈረሙም ተረጋግጧል።